ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ደራሲና ጋዜጠኛ ተስፋዬ ገብረአብ ሁለት መልክ ያለው ሰው ነው። በኢትዮጵያ ስነ ጽሁፍ ደረጃ በጣም ታዋቂና በአማርኛ ስነ ጽሁፍ ውስጥ ከፍተኛ አሻራ ያስቀመጡ ከሚባሉ ሰዎች ውስጥ አንዱ ነው። ነገር ግን የዛን ያህል በአምርረው የሚጠሉትና በኢትዮጵያ ሕዝቦች በተለይም በአማራና በኦሮሞ መካከል አለመግባባቶችና የግጭት ቁርሾች እንዲኖሩ የሰራ መርዘኛ ብዕር ያለው ሰው ነው ብለው የሚተቹ አሉ። ለማንኛውም የተስፋዬ ገብረአብ ማንነት፣ ስራዎችና ስለ አሟሟቱ ሁኔታ እንዲሁም ኢትዮጵያንን በአሁኑ ጊዜ እያከራከሩ ያሉትን ጉዳዮች እናያለን። አብራችሁን ቆዩ። ጋዜጠኛና ደራሲ ተስፋዬ ገብረአብ በ53 ዓመት እድሜው ከዚህ ዓለም በሞት መለየቱን ተገልጿል። ይህን ተከትሎ በማህበራዊ ሚዲያ ላይ በርካቶች ሀሳባቸውን እያጋሩ ነው። ከዛ በፊት እስኪ ስለ ህይወት ታሪኩና የሰራውን ስራ በአጭሩ ቀንጭበን እንመልከት። ተስፋዬ ገብረአብ የተወለደው ከዛሬ 53 ዓመት በፊት በ1960 ዓ.ም ነበረ። ነሐሴ 22 የተወለደው በቀድሞ ደብረ ዘይት በአሁኗ የቢሾፍቱ ከተማ ነው። ቤተሰቦቹ ኤርትራውያን ነበሩ። በስደት ወደ አዲስ አበባ ከመጡ በኋላ ቢሾፍቱን ለመኖሪያ መርጧታል። በዛም ታላቁ ደራሲ እያሉ የሚያሞካሹትን ተስፋዬ ገብረአብን ወልደዋል። ቤተሰቦቹ መነሻ ኤርትራ ሲሆን ከኤርትራ ድባሯ ወደ መሀል ሀገር ነው የመጡት። ኑሯቸውን ቢሾፍቱ ያደረጉበትም ለኑሮ ምቹና የጽዳቷም እንዲሁም ያላት ተፈጥሮ ከአስመራ ጋር የምትመሳሰል ስለሆነች ነው ብለው በርካቶች ያነሳሉ። ኑሯቸውን ለበርካታ ዓመታትም አደላድለው የኖሩት በዛው በቢሾፍቱ ነው። ተስፋዬ ከፍተኛ የሆነ የስነ ጽሁፍ ፍቅርና ዝንባሌ ስለነበረው ከወጣትነት ዘመኑ አንስቶ ከበርካታ ታዋቂ ኢትዮጵያ ጸሐፊ ጋር የቀረበ ግንኙነት እንደነበረው ይነገራል። ከነ ስብሐት ገብረ እግዚአብሔር ጋር ጨምሮ ከበርካቶች ጋር የጠበቀ ግንኙነት እንዳለው ይነገራል። በደርግ ዘመን ማብቂያ አካባቢ በጦር ሰራዊቱ ተመልምሎ ስልጠና ከወሰደ በኋላ ብዙም ሳይቆይ ወታደራዊ መንግስት ወድቆ ከኢህአዴግ ጋር ወደ አዲስ አበባ ተመልሶ በጋዜጠኝነት ሲያገለግል ቆይቷል። ተስፋዬ ታዋቂዎችን ዕለታዊ የመንግስት ጋዜጦች ማለትም አዲስ ዘመንንና ኢትዮጵያ ሄራልድን የሚያሳትመው የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ ለመሆን የቻለ ነበር። በነገራችን ላይ ይሄ የኢትዮጵያ ፕሬስ ድርጅት በሪሳ የተሰኘ የአፋን ኦሮሞ ጋዜጣና እንዲሁም አልሃራም የተሰኘ የአረብኛ ጋዜጣም ያለው ነው። ይህንን ቀጥ አድርጎ በመምራት መሰረታዊ ለውጥ ያመጣ ሰው ነበር ይሉታል ተስፋዬ። በጋዜጦቹ ላይ ታዋቂ ጸሐፊ እንዲሳተፉ በማድረግ እንዲሁም በተለይ በሳምንቱ መጨረሻ ላይ ይወጡ በነበሩት ህትመቶች ላይ ከፍተኛ ለውጥ በማድረግ አስተዋጽኦ የጎላ እንደነበር ባልደረቦች ይመሰክራሉ። በተጨማሪም ከገዢው ኢህአዴግ ፓርቲ ጋር ጥብቅ ቁርኝት የነበረው ፎይታ መጽሔትን በመምራትና በማሳተም ይታወቃል። ተስፋዬ በኢትዮጵያ ሳለ ከጋዜጠኝነት ሙያ ጎን ለጎን መጽሐፍቶችንም አሳትሟል። ከገዢው ፓርቲ ጋር በነበረው አለመግባባት ኢትዮጵያን ጥሎ ከወጣ በኋላ በኬንያ፣ ደቡብ አፍሪካ፣ ኔዘርላንድስ እና ሌሎችም ሀገራት ኑሯል። በተለይ ደቡብ አፍሪካ ላይ በስደት ከሄደ በኋላ ባጫ ጀነራል ባጫ ደበሌ ለህክምና ሄዶ ያገኘዋል እና ተስፋዬን እና ቦይ ስብሐትም ስለተለሳለሱ ለምን ወደ አዲስ አበባ አትመለስም የሚል ሀሳብ ይቀርብለታል። ተስፋዬ ግን የአእምሮ ነጻነት እፈልጋለሁ፣ ወደ አዲስ አበባ መመለስ በፍጹም አልፈልግም ብሎ ለጀነራል ባጫ ደበሌ ነግሮታል። በነገራችን ላይ ጀነራል ባጫን ጀምሮ የናቦይ ስብሐት በርካታ የህወሓትና የብአዴን ሰዎች ከፍተኛ የመንግስት ባለስልጣናት ታሪኮችና ህይወቶች ያሉባቸው መጽሐፍቶችን የደረሰ ሰው ነው። በተለይ የስደተኛው ማስታወሻ፣ የጋዜጠኛው ማስታወሻ፣ የቅዳሜ ማስታወሻ የሚሉ በርከት ያሉ ስራዎች አሉ። ተስፋዬ ጋዜጠኝነት ስራውን ካቆመ በኋላ እስከ ህይወቱ ፍጻሜ ድረስ የሙሉ ጊዜ ጸሐፊ በመሆን ከ8 በላይ ስራዎችን ለአንባቢያን አድርሷል። በቅርብ ጊዜም የቅዳሜ ማስታወሻ የተሰኘ መጽሐፍ አሳትሞ ነበር። ከ8 በላይ ስራዎችን በአማርኛ ያሳተመው ደራሲው በአንባቢያን ዘንድ በስፋት ያስተዋውቀ የቡርቃት ዝምታ የተሰኘው ረጅሙ ልቦለድ ነው። ይህ ልቦለድ እጅግ አደገኛ በማር የተለወሰ መርዝ ነው ይባላል። ምክንያቱም የቡርቃ ወንዝ የተሰኘው ኦሮሞዎቹ አማራዎች ላይ በቀላቸውን እስካልተወጡ ድረስ በውጭ አልፈስም፣ መሬት ለመሬት ነው የምፈሰው ብሎ አዝኖና ተክዞ የሚሄድ ወንዝን ታሪክ አንስቶ የሚተርክበት ነው። ከዛ በዘለለም ጫልቱ እንደ ሄለን የተሰኘ ጫልቱ አዲስ አበባ መታ ቋንቋ ሲቀየር ፈረስ መጋለቧን ትታ ተጎሳቁላና መጨረሻ ላይም ህይወቷ ሲያልፍ የሚያሳይ አደገኛ የሚባሉ ጽሁፎች አሉት። የተስፋዬ የቡርቃ ዝምታ የተሰኘ ልቦለድ መጽሐፍ በርካታ የአማርኛ ልቦለድ አንባቢያን ዘንድ ነቀፌታን ያሰነዘረበትም እንግዲህ በብሔሮች መካከል ግጭትን የሚፈጥር ነው የሚለው አንዱ ምክንያት ነው። ከዚህ በኋላም ደራሲ
ተስፋዬ ግል ማስታወሻ፣ ልቦለድ፣ አጫጭር ልቦለድ እንዲሁም ወግ መጽሐፍ አድናቆትን አትርፏል። በአማርኛ ስነ ጽሁፍ በዚህ ዘመን ከሚጠቀሱ ጸሐፊያን መካከል አንዱ እንደሆነ በርካቶች የሚመሰክሩለት ሰውም ለመሆን በቅቷል። ተስፋዬ በስነ ጽሁፍ ችሎታው የሚወስደውን ያህል በስራዎቹ በሚያነሳቸው ጉዳዮች የሚተቹት ሰዎች ጥቂት የሚባሉ አይደሉም። በተለይ በኢትዮጵያ ማህበረሰብ መካከል መቃቃር ሊፈጥሩ የሚችሉት ቀደም ብዬ እንዳነሳሁት የቡርቃ ዝምታና ሌሎች አጫጭር ጽሁፎች ላይ የሚያተኩር ሰው ነው። መጨረሻ ላይም ለብሔር ግጭት መነሻው የእሱ ጽሁፎች ናቸው የሚል ተቃውሞ እንዲነሳ አድርጓል። ለዚህም ነው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡና ለውጥ በኢትዮጵያ ከተመዘገበ በኋላ እርሱም እንደ ማንኛውም ሰው ወደ ኢትዮጵያ የመምጣት ሀሳብ ነበረው። ነገር ግን አማራዎችና አንዳንድ ኢትዮጵያን የሚወዱ ሰዎች ተስፋዬ በፍጹም ወደ ኢትዮጵያ ሊመጣ አይገባም፣ ኤርፖርት ሲደርስ ተቀብለነው መታሰር አለበት፣ የእስር ማዘዣ ሊወጣበት ይገባል የሚል ተቃውሞ አንስተው ነበረ። ደራሲ ተስፋዬ ገብረአብ የፎይታ መጽሔት ዋና አዘጋጅ በነበረበት ወቅት እሱ በወጣትነት ጊዜ የገጠመውን የአሳታሚ እጦት ችግር ለመቅረፍ በሚል የበርካታ ወጣት ደራሲያን ስራዎችን በማሰባሰብ በተከታታይ ቅጾች ስራዎች እንዲታተሙ እድል ከፍቷል። ተስፋዬ ፍታ በሚል ርዕስ በሁለት ተከታታይ ዓመታት ከ1992 እስከ 1993 ዓመተ ምህረት 5 ቅጾችን በማሳተም ለንባብ አብቅቶ ነበር። ይህ ፍታ የተሰኘ የተለያዩ ወጣትና ታዋቂ ደራሲያን ስራዎች በአንድ ቅጽ ለንባብ እንዲበቁ ያደረገበት ስራው ለደራሲያንም ሆነ ለአንባቢ አዲስ እድልን የከፈተ ነበር ይባላል። በተጨማሪም ከህወሓት የትግል ጅማሬ እስከ ኢህአዴግ አዲስ አበባ መግባት ድረስ ያለውን ዋና ዋና ታሪክና ገድል የሚተርከውን ተከታታይ ቅጽ ያለውን ተራሮችን ያንቀጠቀጠ ትውልድ መጽሐፍትን በማሳተም ይታወቃል። ይህ መጽሐፍ እንግዲህ የህወሓትን ጀብድ የሚተርክ መጽሐፍ ነው። በዚህ መጽሐፍት በባዴን ሂዲያና በኦህዴድ ውስጥ ታግለው ከፍተኛ ዝናና ስም ያላቸው ሰዎችን ታሪክ ያገልልና የወያኔን ምድራዊ ኃይል የማይበግረው ተዋጊ መሆንነቱን የሚያሳዩ ስብዕናን የሚገነቡ መጽሐፍት ናቸው እነዚህ ቅጾች። ተስፋዬ በጋዜጠኝነቱና በስነ ጽሁፍ ዘርፍ የገዢ ኢህአዴግ ዋነኛ ሰው በመሆን የተለያዩ ስራዎችን ሲሰራ የቆየ ሲሆን እሱ እንደሚለው ከሀገሪቱ ዋነኛ ፖለቲከኞች ጋር በተፈጠረ አለመግባባት ኢትዮጵያን ለቆ ለመሰደድ በቅቷል። ይህን በስደተኛው ማስታወሻ ላይ ገልጿል። በተለይ ከነ በረከት ስምኦንና ከነ አቦይ ስብሐት ጋር ከፍተኛ አለመግባባት ውስጥ ገብቶ ነበር። ይህንንም ደስተኛው ጀነራል በሚል የጀነራል ባጫ ደበሌን የህይወት ታሪክ በጻፈበት መጽሐፍት ውስጥ አካቶታል። ከሀገር ከወጣ በኋላም ብዙ መነጋገሪያ የሆነው የገዢ ፓርቲ ኢህአዴግና የባለስልጣናቱ የውስጥ ሚስጥር የሆኑ ጉዳዮችን የያዙትን የጋዜጠኛው ማስታወሻና የደራሲው ማስታወሻ የተሰኙ መጽሐፍትን ለንባብ ያበቃ ሰው ነው። በድንቅ የጽሁፍ ችሎታው በርካቶች የሚያደንቁት ተስፋዬ ገብረአብ የሩሲያ ደራሲያን የዶስቶቭስኪ፣ የማክሲም ጎርኪ፣ የፑሽኪንና የቶሎስቶይ ተጽዕኖ እንዳለበት በተደጋጋሚ ሲናገር ይደመጣል። በተለይ በደርግ ጊዜ የሩሲያ ደራሲያን የጻፏቸው መጽሐፍት በብዛት ወደ አማርኛ የተረጎሙ ናቸው። እነ ማክሲም ጎርኪ ህይወቴ ያለ እናት አለ የዶስቶቭስኪ፣ ሌሎችም የትግል እና መጽሐፍት ከራሽያ ወደ አማርኛ በስፋት የተረጎሙ ነበር። የሶሻሊስት ርዕዮተ ዓለም ተከታይ በመሆናቸው ኢትዮጵያና ራሽያ፣ ይህም በተለይ ኤንቫይሮንመንቱን በመግለጽ የሚጀመረው የአማርኛ አጻጻፍ ስልት ከራሽያ እንደተወሰደ ተደርጎ ይወራል። ተስፋዬ እስካሁን ለህትመት ያበቃቸው ስራዎቹ በሙሉ በአማርኛ ቋንቋ ነበር የተጻፉት። ከእነዚህ ውስጥ የተወሰኑ ወደ እንግሊዝኛና ኦሮሞኛ ተተርጉመዋል። ደራሲው በ53 ዓመቱ በኬንያ ናይሮቢ ህይወቱ አልፏል። ለህክምና ሲረዳ ቆይቶ አሁን ላይ በ53 ዓመቱ አልፏል። ይህን ተከትሎ ሞቱ በማህበራዊ ሚዲያ ላይ ደስታቸውን የሚገልጹና ሀዘናቸውን የሚገልጹ ሰዎች ጭቅጭቅ ተጧጡፏል። አንዳንዶቹ ግን ተስፋዬ ያስተላለፋቸው መልእክቶች ምንም ይሁኑ ምን በኢትዮጵያ ስነ ጽሁፍ ትልቅ ድርሻ የነበረው ሰውና ግን አላማውና መልእክቱ ምንም ይሁን ምን አንድን ነገር አሳምሮ በብዕር መግለጽ የሚችል ድንቅ ደራሲ ነው የሚሉትም አሉ። የአማራና የሰሜን ጥላቻ ስላለበት እነሱን ለመበቀል ከህወሓት ከፍተኛ ባለስልጣናት ጋር በመስራትና ሰፊውን የኦሮሞ ህዝብ በማነሳሳት ሀገሪቷ እንዳትረጋጋና አሁን ለገባችበት የብሔሩ ጥንቀት ተስፋዬ ከተጠያቂነት የሚያመልጥ ሰው አይደለም የሚሉም በርካቶች ናቸው። ለማንኛውም የደራሲውን ነፍስ ይማር ለማለት እወዳለሁ። መልካም ጊዜ።